የአሜሪካ መንግስት ውሳኔ ኢትዮጵያ አልሸባብን በመከላከል ያደረገች ባለውና ሌሎች በቀጠናው የጸጥታ ጥበቃ ስራዎች ላይ ተጽዕኖ እንደሚያመጣ የውጭ ጉዳይ ሚኒስቴር ዛሬ አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ እንደተናገሩት እቀባው በቀጠናው ሽብርተኞችን በመከላከል ረገድ ኢትዮጵያ ያከናወነች ላለው ስራ አሉታዊ ተጽዕኖ ይኖረዋል። ይህ የአሜሪካ ውሳኔ ኢትዮጵያን ብቻ ሳይሆን አሜሪካ ራስዋን መልሶ ይጎዳልን ብለዋል። ማዕቀቡ በህዳሴው ግድብ ላይ ተጽዕኖ ይኖረዋል ወይ? ይህን የአሜሪካ እርምጃ ሌሎች ሀገሮች ይከተሉት ይሆን ለሚለው አምባሳደር ዲና ሙፍቲ ሊከተሉም ላይከተሉም ይችላሉ ብለዋል። ሌሎች ሀገሮችን ያጠቃልላል ወይ? ያጠቃልልም። ሀገሮች ነጻ ናቸው። ሁሉም የአሜሪካ ሰደውን መጀር አብሮ ይወስዳል የሚል እምነት የለንም። ሁሉም አይወስዱም ብሎ ደግሞ ከአሁኑ መሞገትም ይከብዳል። ከዳሴ ግድብ ይገናኛል ወይ? ወል ዴፊኒትሊ ሊገናኝ ይችላል። ግን እንዴት ነው የሚገናኘው? ለምንድን ነው የሚገናኘው የሚለውን ነገር ዳሴ ግድብ የኛ ፕሮጀክት ነው። ዳሴ ግድብ ምናልባት የታችኞቹና ሁለቱን ሀገሮች እና እኛን የሚያገናኝ ነው። አሜሪካኖች እዚህ ውስጥ ምን ያገባቸዋል ብሎ ማንሳት ይቻላል። የአፍሪካ ህብረት አደራዳሪነት አሁንም እንደሚቀጥል ሆፕፉሊ በአጭር ጊዜ ውስጥ ጥሪ ይኖራል ብለን እንገምታለን። ወደ ድርድሩ እንመለሳለን። አምባሳደር ዲና ሙፍቲ በትግራይ ክልል ወቅታዊ ሁኔታ፣ በኢትዮጵያ ሱዳን ድንበር ውዝግብ እንዲሁም በህዳሴ ግድብ ውሃ ሙሌትና የአሜሪካውን ማዕቀብ በተመለከተ መግለጫ ሰጥተዋል። ዜና መጽሔት ይዞታል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት የባልደራስ ለእውነተኛ ዲሞክራሲ አመራሮች እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ ለፓርቲው በእጩነት ተመዝግበው መወዳደር እንደሚችሉ ውሳኔ ያሳለፈ። የባልደራስ ፓርቲ እና እነ አቶ እስክንድር ነጋ በመጪው ምርጫ በእጩነት እንዲመዘገቡለት ምርጫ ቦርዱን ጠይቆ አመራሮቹ በህግ ከለላ ስር ስለሚገኙ ለምርጫ እጩነት መመዝገብ አይችሉም ሲል ቦርዱ ጥያቄውን ሳይቀበለው መቅረቱ ይታወሳል። የቦርዱን ውሳኔን የፌዴራል ከፍተኛ ፍርድ ቤትም አጽድቆት ነበረ። ጠበቃና የህግ አማካሪ አቶ በላቸው ግርማ ውሳኔውን ትክክል ብለውታል። ሰበር ሰሚ ችሎቱ የሰጠው ውሳኔ እነዚህ ሰዎች በወንጀል ተጠረጠሩ እንጂ ገዳ አልተጣለባቸው፣ በህግም ከለላ ይህ መብታቸው አልተገፈፈም፣ እንዲሁም በፍርድ ቤት ውሳኔ ገና አልተረጋገጠም። ይህ በሆነበት ሁኔታ በምርጫ ቦርድ እነዚህም ግለሰቦች እንዳይሆኑ መከልከል አይችልም የሚል ውሳኔን ያስተላለፈው፣ ይህም በእኔ እምነት ከህጉ አንጻር ትክክልና አሳማኝ ይመስለኛል። የፍርድ ቤት ውሳኔን ተከትሎ ምርጫ ቦርድ የፓርቲውን አባላት በእጩነት ይመዘግባል ሲሉ የህግ አማካሪው አቶ በላቸው ግርማ አክለዋል። ፍርድ ቤቱ ይህንን ውሳኔ ያስተላልፈው ትናንት ሰኞ ግንቦት 16 2013 በዋለው ችሎት ሲሆን ይህን ውሳኔ ተከትሎ የባልደራስ ከፍተኛ አመራር አባላት ባሉበት እስር ቤት ሆነው የምርጫ ቅስቀሳዎችን ለማድረግ ፍርድ ቤቱን መጠየቃቸው ታውቋል። ዝርዝሩን መጽሔት ይዞታል። የማሊ መከላከያ ሰራዊት የሀገሪቱን የሽግግር መንግስት ፕሬዚዳንትና ጠቅላይ ሚኒስትር በቁጥጥር ስር መዋሉን ዓለም አቀፉ ማህበረሰብ በጥብቅ ተቃወመው። የአፍሪካ ህብረት፣ የሰሜን አፍሪካ የኢኮኖሚ ማህበረሰብ፣ የአውሮፓ ህብረትና አሜሪካ ድርጊቱን በማውገዝ ፖለቲከኞቹ ያለምንም ቅድመ ሁኔታ እንዲፈቱ ጠይቀዋል። የማሊ መከላከያ ሰራዊት የሀገሪቱን የሽግግር መንግስት ፕሬዚዳንት ባህ ናድዋና ጠቅላይ ሚኒስትር ሞክታር ኦዋኔን ማሰሩ የተሰማው የሽግግር መንግስት ካቢኔ ምስረታ ላይ በተፈጠረ አለመግባባት ነው ተብሏል። እንደ ፈረንሳዩ የዜና ወኪል አዣንስ ፍራንስ ፕሬስ ፖለቲከኞቹ ለእስር የተዳረጉት በማሊው መፈንቅለ መንግስት ተሳትፈዋል የተባሉ ሁለት ከፍተኛ ወታደራዊ አመራሮች ላይ የስልጣን ሽግሽግ ካደረጉ ከጥቂት ሰዓታት በኋላ ነው። ባለስልጣናቱ መታሰራቸው እንደተሰማ መዲና ባማኮ ላይ ለተቃውሞ የወጡ ሰልፈኞች ድርጊቱን ተቃውመውታል። እዚህ የተገኘ ነው አሁን የተከሰተውን መፈንቅለ መንግስት አንቀበልም ለማለት ነው። እዚህ የመጣ ነው ፕሬዚደንቱን ለመደገፍ አይደለም። እዚህ የመጣ ነው ጠቅላይ ሚኒስትሩን ለመደገፍ አይደለም። በፊትም ቢሆን ይህን የሽግግር መንግስት አልተቀበልነውም ነበር። ምክንያቱም በጎርጎርሳዊ 2020 ያካሄደውን መፈንቅለ መንግስት ተቃውመን ስለነበር ነው። ነገር ግን አሁን ባለስልጣናቱ ሀገሪቱን እንዲያሻገሩ እድል መስጠት ይኖርብናል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደንና የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ትናንት ሰኞ በጋዛ የተኩስ አቁም ስምምነትና በታላቁ ህዳሴ ግድብ ዙሪያ መወያየታቸውን የግብፁ ፕሬዚደንት ቢሮ ገለጸ። እንደ ፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕረስ ዘገባ ሁለቱ መሪዎች በስልክ ባደረጉት ውይይት ፕሬዚደንት ባይደን የአባይን ውሃ በተመለከተ ግብፅ ያላትን ስጋት እንደሚረዱና
በአባይ ውሃ አጠቃቀም ላይ የግብፁን የሱዳንንና የኢትዮጵያን ህጋዊ ፍላጎቶች የሚያሟሉ ዲፕሎማሲያዊ መፍትሄ እንዲገኝ የአሜሪካ ፍላጎት መሆኑን መግለጻቸው ተጠቅሷል። ሁለቱ ባለስልጣናት በጋዛ መልሶ ግንባታ ዙሪያም ሰፊ ውይይት አካሂደዋል። ፕሬዚዳንት አልሲሲ በ11 ቀናቱ የእስራኤል ሐማስ ጦርነት በእስራኤል ሮኬቶች ለወደመው ለጋዛ የመልሶ ግንባታ ስራ 500 ሚሊዮን ዶላር ባለፈው ሳምንት ቃል መግባታቸው ተመልክቷል። የአውሮፓ ህብረት መንግስታትና የመንግስታት ተጠሪዎች የቤላሩስ አውሮፕላን በህብረቱ ሀገራት ሰማይ ላይ እንዳይበሩ ውሳኔ ያሳለፉ። የህብረቱ ጉባኤ ትናንት ይህንን ውሳኔ ሲያሳልፍ ቤላሩሲያ አውሮፕላንን አስገድዳ አሳረፋ በቁጥጥር ስር ያዋለችውን የቤላሩሲያ ጋዜጠኛና ከጋዜጠኛው ጋር የነበረችውን ሴት ያለምንም ቅድመ ሁኔታ እንድትለቅ ጠይቋል። ባለፈው እሁድ ራይን ኤር የተሰኘ የመንገደኞች ማመላለሻ አውሮፕላን ከግሪክ ወደ ሊትዌኒያ ሲበር የቤላሩሲያ የአየር መቆጣጠሪያ ባለሙያዎች በአውሮፕላን ውስጥ የቦምብ አደጋ አለ ሲሉ አውሮፕላኑ በግዳጅ ቤላሩሲያ ሚኒስክ ዓለም አቀፍ አውሮፕላን ጣቢያ እንዲያርፍ ከተደረገ በኋላ ነው። ታዋቂውን የቤላሩሲያ መንግስት ተቃዋሚ ሮማን ፔትሮቪችን እና አብራው የነበረችውን ጓደኛውን በቤላሩሲያው መንግስት እጅ ስር የወደቁት። ይህ የቤላሩሲያ መንግስትን እርምጃ አሜሪካና ሌሎች የዓለም መንግስታት ኮንነውታል። በስደት ላይ የምትገኘው የቤላሩሲያ መንግስት ተቃዋሚ መሪ የሉካሼንኮ መንግስትን በመቃወም አስተያየቷን ሰጥታለች። Отныне ни одному человеку из любой страны мира ካሁን በኋላ ቤላሩስ ሰማይ ላይ በሮ መሰረታዊ ደህንነቱ የሚጠበቅ ባለም ላይ አንድም ሰው አይኖርም። ምክንያቱም ዛሬ የቤላሩሲያው መሪ አሌክሳንደር ሉካሼንኮ ወታደራዊ አውሮፕላኑን በሰላማዊ የቤላሩስና የአውሮፓውያን ዜጎች ላይ በመጠቀም ዓለም አቀፍ ውዝግብ ፈጥሯል። እናም የመቅጣት አላማም ተጠቅሟል። ካሁን በኋላ ማንንም ደህንነቱ የተጠበቀ ሰው አይኖርም። ማንኛውም ሰው የሮማን ፕሮትሳቬችን እጣ ሊገጥመው ይችላል። የቤላሩሲያ መንግስት በሽብርተኝነት የሚከሰው ጋዜጠኛ ሮማን ፕሮታሶቪች ከተያዘበት እስር ቤት ሆኖ የተከሰሰበትን ክስ ሲያምን የሚያሳይ ምስል በቤላሩሲያ መንግስት ቴሌቪዥን ጣቢያ ዛሬ መሰራጨቱ ተመልክቷል። ዩናይትድ ስቴትስ ጥቁር አሜሪካዊው ጆርጅ ፍሎይድ በነጭ አሜሪካዊ የተገደለበትን አንደኛ ዓመት ዛሬ አስባ ትውላለች። የሟቹን ጥቁር አሜሪካዊ አንደኛ የሞት ዓመት ለመዘከር በሚኒሶታ ከተማ በሆነችው ሚኒያፖሊስ ትልቅ የመታሰቢያ ስነ ስርዓት ተዘጋጅቷል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን የሟቹን የጆርጅ ፍሎይድን ቤተሰቦች በዋሽንግተን በሚገኘው በነጩ ቤተ መንግስት ተቀብለው እንደ ዩናይትድ ስቴትስ በኢትዮጵያ ባለስልጣናት ላይ የጣለችው የጉዞ ማዕቀብ የሁለቱን አገራት ታሪካዊ ግንኙነት የማይመጥን ቀጠናውንም ችግር ላይ የሚጥል መሆኑን የውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ ገለጸ። ሚኒስቴሩ እርምጃውን የሁለቱን አገራት የ120 ዓመታት ግንኙነት በዜሮ የሚያባዛም ብሎታል። ይህ እርምጃ ኢትዮጵያ በጸራል ሸባብ የሽብር ድርጊት መከናከልና በሰላም ጥበቃ ያላትን ጉልህ ሚና የሚጎዳ መሆኑም ተገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ነገሩን ማጋጋል እንደማትፈልግ ገልጸው ነገር ግን የኢትዮጵያ ነጻነትና ሉዓላዊነት በገንዘብ የማይቀየር ቀይ መስመር ነው ብሏል። የአዲስ አበባው ወኪላችን ሰለሞን ሙጬ ዝርዝር ዘገባ ልኮልናል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫቸውን የጀመሩት ለሁሉም ለቀድሞው ለአፍሪካ አንድነት ድርጅት ለአሁኑ የአፍሪካ ህብረት 51ኛ ዓመት እንኳን አደረሳችሁ በማለትና በአንድነት ድርጅቱ መስራታ ላይ የኢትዮጵያን ሚና በማስታወስ ነበር። አሜሪካ በኢትዮጵያ ባለስልጣናት ላይ የጣለችውን የጉዞ ማዕቀብ በተመለከተ አስከትለው ሲገልጹ የአሜሪካ መንግስት ወሰደው አቋም የኢትዮጵያና የአሜሪካን ታሪካዊ ግንኙነት ቁመና የማይመጥን ለኢትዮጵያ ብቻም ሳይሆን ለአሜሪካም ህዝብና መንግስት የማይጠቅም ሪጅኑም ችግር ላይ የምጥል 120 ዓመታት የነበረን ግንኙነት በዜሮ የማባዛት አይነት ነገር ስለሚመስል አግባብነት እንደሌለው ነው። ትናንት ሚኒስቴር መስሪያ ቤቱ ባወጣው መግለጫ ላይ አሜሪካ ያወጣችው ማዕቀብ ጉዳዩ ከሁለትዮሽ ግንኙነት የተሻገረ መሆኑ ተጠቅሷል። ምን ማለት ይሆን ተብሎ ተጠይቀው ነበር። ምላሻቸው የምስራቅ አፍሪካ ቀጠናን ይጎዳል የሚል ሆኗል። የማዕቀቡን እንደምታ በተመለከተም በቀጣይ የምናየው ይሆናል የሚል ምላሽ ሰጥተዋል። ይሄ ግንኙነት ከተበላሸ ምን ጎዳው ብዙ ነን ለማለት ነው። ከሪጅናል በላይ ነው ማለት ኢትዮጵያ ብቻ ነን ለምትጎዳው አሜሪካንም ይጎዳል
ከሁሉ በላይ ደግሞ ሪጂዮኑን ይጎዳል ነው። ከቅርብ ጊዜ ወዲህ በጸረ አልሸባብ በአካባቢው ሽብርተኝነትን በመታገል ብቻ አብረን አረግናቸው የናቸው ጉዞዎች ከግምት ሊገቡ ይችላሉ። የሚሰጡት ትርጉም በሰላም ጥበቃ ኢትዮጵያ ሚና ጉልህ ነው። እዚህም ላይ ኢምፓክት አለው ነው። እዛ ውስጥ አሜሪካኖችም ፍላጎት አላቸው ኢንትረስት አላቸው ለማለት ተፈልጎ ነው። ስለዚህ የጉዞ ከልከላውና ሌሎችም ምናልባት ተዛማጅ እርምጃዎች ለአሜሪካ ማይጠቅሙም ነው። በእኛ በኩል አሁንም እየተባለው ያለው ይሄን ተቀባይነት የለውም ለዚህም ያበቃችሁ ምክንያትም የላችሁም ነው። እኛ ነገሩን ማጋጋል አንፈልግም። ከአሜሪካ ጋር ያለንን ግንኙነት እንዲበላሽ አንፈልግም። ልቦና ይግዙትና ሪቪው አድርገው ያስተዳደሩ አሁን ወሰደውን ሜጀር የሚለውን መልእክት ብቻ ነው ማስተላለፍ የሚያስፈልገው። ነገር ግን አንድ ሬድ ላይን አለ፣ ቀይ መስመር አለ። ነጻነት፣ ኢትዮጵያ ሉዓላዊነት በገንዘብ በአይኤምኤፍ በወርልድ ባንክ በምን የሚቀየር እንዳልሆነ መንግስትም ቢቀይር የኢትዮጵያ ህዝብን አይፈቅድለትም። ይህን ምልክቶች አሁን እያየናለንበት ሁኔታ ነው የነበረ ነው። የሀገሪቷን ታሪክ እንደዛ ነው። ለትግራይ ክልል ተጎጂዎች ሶስተኛ ዙር የሰብአዊ እርዳታ መጀመሩን የገለጹት አምባሳደር ዲና ሙፍቲ ከህዳሴ ግድብ ጋር የተያዙ ጥያቄዎችም ቀርበውላቸው ነበር። የሱዳንና ግብጽ የጋራ ወታደራዊ ልምምድ መብታቸው ቢሆንም በኢትዮጵያ ኪሳራ ላይ የሚሆነውን እንኮንናለን ብለዋል። ኢትዮጵያ በትግራይ ክልል የኬሚካል መሳሪያ ተጠቅማለች የሚለውን ክስም የተሳሳተ መሆኑን ገልጸዋል። ሌሎች ሀገሮችን ያጠቃልላሉ ያጠቃልልም። ሀገሮች ነጻ ናቸው። ሁሉም የአሜሪካ ወሰደውን ሜጀር አብሮ ይወስዳል የሚል እምነት የለንም። ሁሉም አይወስዱም ብሎ ደግሞ ከአሁኑ መሞገትም ይከብዳል። ከህዳሴ ግድብ ይገናኛል ወይ? ወል ደፍኒትሊ ሊገናኝ ይችላል። ግን እንዴት ነው የሚገናኘው? ለምንድን ነው የሚገናኘው የሚለውን ነገር ህዳሴ ግድብ የኛ ፕሮጀክት ነው። ህዳሴ ግድብ ምናልባት ሶስቶች የታችኞቹን ሶስቱና ሁለቱን ሀገሮች እና እኛን የሚያገናኝ ነው። አሜሪካኖች እዚህ ውስጥ ምን ያገባቸዋል ብሎ ማንሳት ይቻላል። የአፍሪካ ህብረት አደራዳሪነት አሁንም እንደሚቀጥል ሆፕፉሊ በአጭር ጊዜ ውስጥ ጥሪ ይኖራል ብለን እንገምታለን። ወደ ድርድሩ እንመልሳለን። ኢትዮጵያ ከምዕራቡ ዓለም ተደጋጋሚ ያልተገባ ጫና እየደረሰባት መሆኑን ደጋግማ ገልጻለች። ሆኖም ግን ነጻነቷን ማስከበር የነበረ ያለና የማይቀር መሆኑን ቃል አቀባዩ ገልጸዋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። የአሜሪካ መንግስት በኢትዮጵያ የመንግስት ባለስልጣናት ላይ የጉዞ ማዕቀብ ለመጣል መወሰኑ የጎላ ጉዳት እንደማይኖረው ምሁራን አመልክቷል። የእቀባ ዓላማው ኢትዮጵያውያንን የበለጠ ለማጋጨት የታሰበ እንደሆነም አመልክቷል። ይህን ተከትሎ ቀጣይ እርምጃዎች ካሉ በኢትዮጵያ ላይ ጉዳት ሊያስከትል እንደሚችልም ገምቷል። የአሜሪካ የውጭ ጉዳይ ሚኒስትር ባለፈው እሁድ ባወጣው መግለጫ በትግራይ ያለውን የሰብአዊ መብት አያያዝ እንዲሻሻል ጥረት አላደረጉም ባላቸውና በስም ባልጠቀሳቸው የኢትዮጵያ፣ የኤርትራ፣ የአማራና የህወሓት ላይ የጉዞ ማዕቀብ ማድረጉን አመልክቷል። የባህር ዳሩ ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል። የአሜሪካ የውጭ ጉዳይ ሚኒስትር ባለፈው እሁድ ባወጣው መግለጫ በትግራይ ያለውን የሰብአዊ መብት አያያዝ እንዲሻሻል ጥረት አላደረጉም ባላቸውና በስም ባልጠቀሳቸው የኢትዮጵያ፣ የኤርትራ፣ የአማራና የህወሓት ባለስልጣናት ላይ የጉዞ ማዕቀብ ማድረጉን አመልክቷል። አሁን የተጣለው ማዕቀብ የጎላ ጉዳት እንደማያስከትል ምሁራን አስረድተዋል። አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህርና የሶስተኛ ዲግሪ ተማሪ ናቸው። በነጅታ በአሜሪካ ባይሄዱ ምን ይሆናሉ? እንደዚህ አይነት ማዕቀብ ብዙ ጊዜ ይጥላሉ፣ ግን የራሳቸውን መሬት የኢትዮጵያ ባለስልጣናት ባይረግጡ ምን ይሆናሉ? እኔ እንዲያውም የኢትዮጵያ መንግስት ብዙ በጀት ይቆጥባል ብዬ ነው ማስበው። እዛ ወደ አሜሪካ እየሄደ ባለስልጣኑ በተለያየ መልኩ የሚወጣው ገንዘብ እንዲያውም ይቀራል። በጠቅላይ አቃቤ ህግ ማዕረግ የአማራ ክልል ርዕሰ መስተዳድር ዋና የህግ አማካሪ አቶ መርሃ ጽድቅ መኮንን በበኩላቸው ለረጅም ጊዜ የአሜሪካ ስትራቴጂክ አጋር ሆና ባገለገለች አገር መሪዎች ላይ የሚጣል ነገር አይደለም። እምቀታቸው ወርዶ እንደው የክልል መሪዎችን ሳይቀር እዚህ ውስጥ እስከ ማካተት መደረሱ እኔ ለአሜሪካ መንግስት ማለቱን ይሄ ውርደት ነው ብዬ ነው ማስበው። በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ የአቶ መርሃ ጽድቅን ሀሳብ ይጋራሉ። ዘላቂ መፍትሄ ሊሆን የሚችል አይመስለኝም። አንደኛ የትግራይም ሆነ የአማራ በኢትዮጵያ ስር ናቸው። ስለዚህ የኢትዮጵያ ባለስልጣናት ካለው ዝም ብሎ ከፕሮሲጀር አንጻር ካየው ከዲፕሎማቲክ ግንኙነት አንጻር ሉዓላዊ ከሆነ ሀገር ጋር ነው ግንኙነት የሚኖረው እና ተጽዕኖም ማድረግ ካለበት ሉዓላዊ የሆነ ስልጣን ካለው መንግስት ጋር ነው። የአማራ ክልልን የጨመሩበት መንገድ በጣም ትክክል ያልሆነ አሳዛኝም ነገር ይመስለኛል። ምክንያቱም የአማራ ክልል በፌዴራሉ መንግስት ታዞ ነው ወደ ህግ ማስከበር ተግባር ውስጥ የገባው። በዛ ላይ አማራ ክልል ያሰማራው ልዩ ኃይል ዲስፕሊን የሆነ እስካሁን ባለው ሪፖርት በጦርነቱም ጊዜ ይሆን ከዛ በኋላ ባለው ሰላምና መረጋጋት በመስጠር ረገድ በትግራይ ክልል ውስጥ
አልጋ መጣፈ ወገደለ ወይም ንብረት ዘረፈ የሚል ሪፖርት አልቀረበበት። በዚያ አይነት ካየው ዝም ብሎ በጅምላ በአማራ ላይ ያላቸው ጥላቻ ያመጣው በተለይ የህወሓት ዲፕሎማሲ ከባድ ነው። የፌደራል መንግስቱም አማራን ተጠቅሞ ነው ያጠቃን የሚል ክስ በተደጋጋሚ ስለሚያነሱ ከነበራቸው ቅርበት አንጻር ያንንም የጨመሩበት ሁኔታ እንዳለ ማየት ይችላል። የአሜሪካ መንግስት ለአማራ ክልል ባለስልጣናት ያለውን ምልከታ የሚያሳይ እንጂ ትርጉም ያለው ውጤት እንደማያመጣ ደግሞ አቶ መርሃ ጽድቅ ተናግረዋል። ትክክል ነው ባይባል እንኳን ይሄ በኢትዮጵያ ላይ የተወሰደው ነገር ከፌደራል መንግስት አልፎ እስከታች በመውረድ በተለይ በአማራ ክልል መሪዎች ላይ የተደረገው ቀባ ብዙም ውሃ የሚቋጥር ምክንያት የለውም። የአማራ ክልል መሪዎች ቀደም ባለው ጊዜ እንግዲህ ብዙ ጊዜ ለሀገር ልማት ኢንቨስተሮችን የዲያስፖራውን ለመጥራት በስፋት ይንቀሳቀሱ ነበር። እንደምታውቀው ግን ካለፉት 2-3 ዓመታት ወዲህ ይህን ያህል የረባ እንቅስቃሴ የሚያደርጉ አይመስለኝ። የአማራ ክልልንም በምን መልክ እንደሚመለከቱት የዋይት ሀውስ ባለስልጣናት ያንን ለማንጸባረቅ ሲሉ አብረው መጨመራቸውን ነው የምረዳው እንጂ በቀጥታ የሚኖረው ተጽዕኖ ይህን ያህል የጎላ ነው ብዬ አላስብም። አሸባሪ ያሉትን ቡድንና የፌዴራሉን መንግስት በአንድ አይን ማየቱ ራሱ የተዛባ ምልከታ ነው ብለዋል ዶክተር ሲሳይ። አሸባሪነት የተፈረጀው ህወሓትንና የፌዴራሉን መንግስት በኩል አይን አይቶ እዛ ላይ ማዕቀብ መጣል በጣም አሳዛኝ ነው። እንደውም ከፌዴራሉ መንግስት ጋር ሆኖ ህገወጥ የሆነውን እና አሸባሪ የሆነውን ቡድን ለማንበርከክ እና ዘላቂ ሳንካ እንዳይፈጥር ለማድረግ ማገዝ የነበረበት ይመስለኛል። የአሜሪካ መንግስት በህወሓት መሪዎች ላይ በአማጽያን መሪዎች ላይ ቪዛ ብቻ ሳይሆን እንደው መሪዎቹ ቅስማቸው ያለ ገንዘብ ጭምር ፍሪዝ ማድረግ ነበረበት እያስባለሁ በአሸባሪ ቡድኑ አመራሮች እና አባላት ላይ። የባህር ዳር ዩኒቨርሲቲው መምህር አቶ ቻላቸው እንደሚሉት ውጤት እንደማያመጣ ያውቁታል። ግን አላማው ምንድን ነው? በኢትዮጵያ የአለመረጋጋቶች የበለጠ እንዲቀጥሉ አገሪቱ እንድትፈራርስ ለማድረግ አልመው ስለሚሰሩ ነው። ይህን ደግሞ ከብዙ አመታት በላይ ነው የሰሩበት። እንዲያውም እኮ አንዳንድ አሜሪካውያን በግልጽ የ3000 ዓመት የነበረውን የዘውድ አገዛዝ በማፈራረሳችን እንኮራለን የሚሉ እኮ አሉ። እስከ አይነ ስላሴ ሞናርኪ ድረስ ያለውን ማለት ነው። የኢትዮጵያ መንግስት ኢትዮጵያ ውስጥ ባሉ የአሜሪካ ድርጅቶች ላይ የሚወስደው እርምጃ ይኖር ይሆን ተብለው የተጠየቁት ምሁራኑ ውል ከገቡበት ሁኔታ በማፈንገጥ የአገሪቱን ደህንነት አደጋ ላይ የሚጥል ተግባር ከፈጸሙ አዎ ብለዋል። አለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። ኢትዮጵያ በትግራይ ካለው ሁኔታ ጋር በተያያዘ ማዕቀብ ከጣለችባት አሜሪካ ጋር ያላትን ግንኙነት በጥንቃቄ መያዝ እንደሚገባት በዩናይትድ ስቴትስ የኢትዮጵያ የቀድሞ ከፍተኛ ዲፕሎማት አስገነዘቡም። በአሜሪካ የኢትዮጵያ መንግስት የቀድሞ ዲፕሎማት ፕሮፌሰር ብሩክ ኃይሉ ከዶቼ ቬለ ዲደብሊው ጋር ባደረጉት ቆይታ እንዳሉት ጉዳዩ እስካሁኑ በብልሃት ካልተያዘ በቀር የሁለቱ አገሮችን ውጥረት ሊያባብሰው ይችላል። ሆኖም ኢትዮጵያ ልትወስዳቸው የሚገቡ የአጸፋ እርምጃዎች መኖራቸውንም በመግለጽ አብራርቷል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ተጨማሪ ዘገባ ልኮልናል። በአሜሪካ የኢትዮጵያ መንግስት የቀድሞ ከፍተኛ ዲፕሎማትና በሰሜን ካሮላይና ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር ፕሮፌሰር ብሩክ ኃይሉ በአሁኑ ወቅት በሚኖሩባት ሰሜን ካሮላይና የኢትዮጵያ የክብር ቆንስል በመሆን እያገለግሉም ይገኛሉ። ፕሮፌሰር ብሩክ የአሜሪካን የማዕቀብ እርምጃን ተከትሎ በሀገራቱ መካከል ያለው ውጥረት ከተባባሰም ኢትዮጵያ ልትወስዳቸው የምችላቸው ያሏቸውን የአጸፋ እርምጃዎች ያስረዳሉ። አምባሳደራችንን ከዋሽንግተን መጥራት ይቻላል። እንደውም ይህን እጠብቃለሁ። ነገሩ ከተባባሰ የአምባሳደሩን አሁን ያሉትን ወደ ኢትዮጵያ መመለስ የራሱ ዲፕሎማቲክ ስቴትመንት ነው። አምባሳደሩ ወደ ኢትዮጵያ ተመልሰው 2 ወር 3 ወር ወይ 1 ወርም እንዲቀመጡ ይደረጋል እና የኢትዮጵያ ሚሽን ትልቅ ኤምባሲ ዋሽንግተን ዲሲ ያለው በሻርጄ እንዲህ በአክቲንግ እንዲመራ ይደረጋል። ይህም ራሱ የቻለ ፕሮቴስት ነው። ዲፕሎማቲክ ግንኙነታችንን ማሳነስ፣ ወደ ዝቅ ወዳለ ስታተስ ዝቅ ማድረግ ነው። ከሚስዮን ወደ ሌጋሲዮን ማድረግ፣ ይሄ ብዙ ዓመት ሆኗል ከተደረገ በብዙ በተለያዩ ሀገራት። ሌላው ደግሞ የከፋ ነው። እሱም የአሜሪካን አምባሳደር 1 ሳምንት ወይ 3-5 ቀን 3 ቀን ተሰጥቶ እንዲሄድ ማድረግ ወይም የተወሰኑትን ዲፕሎማቶች ከኤምባሲው ወደ ሀገራቸው እንዲመለሱ ማድረግ፣ ይህም የዲፕሎማቲክ ፕሮቴስት የቅሬታን ምልክት ማሳያ ነው እና ሪስፖንድ በዚህ መልክ በተቀናጀ ሁኔታ የኢትዮጵያ መንግስት የማድረግ እድል አለው። ይሁንና እነዚህን መሰል እርምጃዎች መውሰድ ጉዳዩን ሊያባብሰው እንደሚችል አጽንኦት የሰጡት የቀድሞ ከፍተኛ ዲፕሎማት ከአሜሪካ ጋር ያለው ግንኙነት እንደስከዛሬ ሁሉ በብልሃት ሊያዝ እንደሚገባው አብራርተዋል። ዩናይትድ ስቴትስ ከጉዞ ቀባው በተጨማሪ ለኢትዮጵያ በምትሰጠው የኢኮኖሚና የጸጥታ ድጋፎች ላይ መጠነ ሰፊ ገደብ መጣሏ ተጽዕኖ ምን ያህል ነው በሚል ዶቼ ቬለ ላቀረበላቸው ጥያቄ በሰጡት ምላሻቸው አሳሳቢና አሳዛኝ ብለውታል። እሱ ነው አንደኛ
የሚያሳስበው በጣም እሱን እንግዲህ የማረጋዝ መንያለ ዶናልድ ትራምፕ የመጨረሻ መታቸው ላይ ከዳሙንም አትመቱትም ሁሉ ባሉበት በዛ ቢሮ ቢሮአቸው ውስጥ ላይ ያን ሰሞን አካባቢ 130 ሚሊዮን ዶላር ለኢትዮጵያ ኢርማርክ የሆነ ሴኩሪቲ እና አሲስታንስ እንዲቆም አድርገው ነበር። አሁን እሱን ቶታሊ ሰስፔንድ አድርገውታል የባይደን አድሚኒስትሬሽን። እንደገና ሌላው የሚያሳዝን ጉዳይ ነው፣ ምክንያቱም ይጎዳናል። ሌላው ደግሞ ወርልድ ባንክ እና አይኤምኤፍ አሜሪካ ዋንኛዋ አባል ሀገር ስለሆነች ኢትዮጵያ ኢርማርክ የተያዙ ሂሳቦችን እና ፕሮጀክቶችን ይሸፈኑ፣ እሱንም የማቀዝቀዝ ስሎዳውን ማድረግ የመክፋትም ቶታሊም ወደ ጎን ማድረግ ሁኔታ አለ። ይሄ ይጎዳናል። በአሜሪካ የማዕቀብ እርምጃ ላይ የኤርትራ መንግስት አቋምን ለማግኘት ዋሽንግተን ዲሲ ለሚገኘው የሀገሪቱ ኤምባሲ ያደረግነው የስልክ ጥሪ በኤርትራ 30ኛ ዓመት የነጻነት ክብረ በዓል ምክንያት ትናንት በጊዜ በመዝጋታቸው ምክንያት ልናገኛቸው አልቻልንም። ይሁንና የኤርትራን ወቅታዊ ሁኔታ በቅርበት የሚከታተሉትና በአትላንታ የረጅም ጊዜ ነዋሪ የሆኑት ዶክተር በርሄ ሀብተ ጊዮርጊስ በሰጡን አስተያየት አሜሪካ ከዘመናዊ የዲፕሎማሲያዊ አሰራር ውጭ የሆነ አቅጣጫ እየተከተለች ነው ይላሉ። እነሱ የፈለጉትን ነገር ማድረግ እንደሚችሉ እንዲህ ማድረግ አለባቸው እንዲህ መሆን አለባቸው የሚባል ነገር ከየት እንደመጣ አላውቅም። ከሞደርን ዲፕሎማቲክ አሰራር ውጭ የሆነ ጠባይ ነው የሚታያለው። እንዲህ አይነት ሰዎች በዲፕሎማቲክ ደረጃ እነዚህ ትልቅ ሀገሮች ነው ዓለም ህዝብ ሰላምና ብልጽግና አፌክት ሊያደርግ የሚችል ሊጎዳ የሚችል ነገር መስራት የሚችሉ ደረጃ ላይ የተቀመጡት ሰዎች እንዲህ አይነት አሰራር ውስጥ መግባታቸው ደግሞ በጣም ያሳዝናል። የአሜሪካን የምጣኔ ሀብት ዕቀባ ለመቋቋም ኢትዮጵያና ኤርትራ ከቀጠናው ሀገሮች ጋር ተባብረው መስራት እንደሚጠበቅባቸውም ዶክተር በርሄ አመልክተዋል። ሁለቱ ሀገሮች መስማማት አለባቸው፣ ህዝቡም መግባባት አለበት። ህዝቡ ተባብሮ የመስራትና አንዳንድ አስቸኳይ ሁኔታዎች ሲመጡም አብሮ መጋፈር ይህ በጣም አስፈላጊ ነው። እኛ ብቻ ሳንሆን ሶማሌዎችም እዛው ገብተዋል፣ እዛ ማህበር ውስጥ ናቸው አሁን። እና ሶስቱ ሀገሮች ያንን የአፍሪካ ቀንድ ለሚባለው ትልቁ ኤሪያ ከያዙት በጣም ትልቅ ሀይል ነው የሚሆን፣ በጣም ትልቅ ሀይል። ለዶይቼ ቬለ ታሪኩ ሀይሉ ከአትላንታ ጆርጂያ። ባለፈው አርብ ማታ 10 ሰዓት ገደማ ከቤንሻንጉል ጉምዝ ክልል ተሻገሩ የተባሉ ታጣቂዎች በምዕራብ ወለጋ ነጆ ወረዳ ጥቃት ማድረሳቸውን የነጆ ወረዳ አስተዳደር አስታውቋል። በነጆ ወረዳ ያምበልጋራ ኦሊ በተባለ ቀበሌ ውስጥ ሌሊት ደረሰ በተባለው ጥቃት የስድስት ሰዎች ህይወት ማለፉን የነጆ ወረዳ ዋና አስተዳዳሪ አቶ ታሊላ ተረፋ በስልክ ለዶቼ ቬሌ ዲደብሊው ተናግሯል። የአሶሳው ዘጋቢያችን ነጋሳ ደሳለኝ አነጋግሯቸዋል። እንሆ በነጆ ወረዳ በየምበልጋራ ኦሊ ቀበሌ ገበሬ ማህበር ውስጥ በዚሁ ሳምንት አርብ ሌሊት ማለት ነው በአንድ ዞን ላይ የተፈጸመ ግድያ ነበረ። ያንን ግድያ ተከትሎ እሱን የፈጸሙት የቤኒሻንጉል ጉሙዝ ሽፍታዎች ናቸው የሚል መረጃ አግኝተን ነበር። በቤኒሻንጉል ጉሙዝ ወደ ኦሮሚያ ክልል እየተሻገሩ ድርጊት ከምሽቱ በአስር ሰዓት እንደፈጸሙት ነው መረጃ የደረሰን። ከዛ አንስተን ስንከታተል በዛ አካባቢ የተፈጠረው ወደ ስድስት የሚደርሱ ሰዎች በታጣቂዎች እንደተገደሉ ነው ያረጋገጥ ነው። በተጨማሪም የተለያዩ ንብረቶች እንደተዘረፉ እና አንድ ቤት እንደተቃጠለ የተለያዩ ንብረቶች ደግሞ እንደተዘረፉ ነው ያረጋገጥ ነው። ያንን ነገር እያረጋገጥ ነው የእኛ ኃይል ወደዚያ ተንቀሳቅሰዋል። የኦሮሚያ ልዩ ኃይል እና የእኛ ፖሊስ ችግሩ ወደ ተፈጠረበት ስፍራ ደርሶ የሟቾችን ሙሉ መረጃ ከወሰደ በኋላ ነው ይህን ሁሉ ያረጋገጥ ነው ማለት ነው። የተዘረፉ ንብረቶች ምን ምን እንደሆኑ እና እነማን እንደሆኑ በትክክል እዛ ደርሶ የኛ ፖሊስ ሰራዊት ያረጋገጠበት ሁኔታ ነው። ምናልባት ከቤኒሻንጉል ጋር የተነጋገራችሁት ነገር አለ? እንደዚህ አይነት ነገር ከዚህ በፊት ነበረ? ከዚህ በፊት እነዚህ ሽፍታዎች በቀጠና በእነሱ ቀጠና ውስጥ ሲንቀሳቀሱ እንደነበረ እና ወደ እኛ ክልልም ለማግባት እንቅስቃሴ እንደነበራቸው ከዚህ በፊት ከስርባ አባይ አካባቢ ሲንቀሳቀሱ እንደነበረ ሰምተን ነበረ። እሱም መሰረት አድርገን የኛ ኃይል ወደ ቦርደሩ አስጠግደን ስንከታተል ነው የነበር ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የባልደራስ ለሁለተኛ ዲሞክራሲ ፓርቲ ከፍተኛ አመራር በቀጣዩ ምርጫ በእጩነት እንዳይቀርቡ ተጥሎባቸው የነበረውን ክልከላ ትናንት ሽሯል። ውሳኔው ከሕግ አንጻር ተገቢ ነው ያሉ አንድ የሕግ ጠበቃና አማካሪ ብሔራዊ ምርጫ ቦርድ የፍርድ ቤቱ ብይን አስገዳጅ በመሆኑ የማስፈጸም ግዴታ ይኖርበታል ብሏል።
አመራሩ እጩ ሆኖ ተመዝግበው በመርጫውም ተወዳድረው ማሸነፍ የሚችሉ ከሆነ የሕግ አፈጻጸሙ ልዩ ልዩ አማራጮች እንደሚኖሩት ገልጿል። ለዚህም ዘገባ ሰለሞን ሙጬ ከአዲስ አበባ። የፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በብሔራዊ ምርጫ ቦርድ በኋላም በፌደራል ከፍተኛው ፍርድ ቤት የጸደቀውና አመራሮቹ በሕግ ጥላ ከለላ ስር በመሆናቸው በቀጣዩ ምርጫ ለመወዳደር በእጩነት መመዝገብ አይችሉም በሚል የወሰኑትን ውሳኔ ሽሯል። የፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይህንን ከመወሰኑ በፊት ፓርቲው ክርክር ሲያደርግ መቆየቱን የገለጹት የፓርቲው የሕግና ሰብአዊ መብቶች ጉዳዮች ኃላፊ ጠበቃ ሄኖክ አክሊሉ አሁን ፓርቲያቸው ይህንን ተከትሎ ምን ያደረጉ እንደሆነ ተከታዩን ብለዋል። ብሔራዊ ምርጫ ቦርድ የቀረቡ እጩዎችን የማይመዘግብ ከሆነ በምን አይነት ሁኔታ ነው የሚስተናገዱት የሚለው የኢትዮጵያ የምርጫ ሕግ 1162 ራዕይ ያስቀምጣል። ወደ ፍርድ ቤት ተኪዶ በፍርድ ቤት የቦርዱ ውሳኔ ውድቅ የሚሆን ከሆነ እንደሚመዘገብ ያው ስርዓት አለውና ምርጫ ቦርድ እንግዲህ ከምርጫ ወረዳው ጀምሮ እስከ ሰበር ሰሚ ፍርድ ቤት ድረስ እየቀረበ እየተከራከረ መብት እየሰጠ ነው ግጭት የመጣ ነው እና መጨረሻ ላይ በህግ የሚወሰን ከሆነ የህግ የበላይነትን አክብሮ እንዴት ያስተናግዳል የሚለው ያው በህጉ መሰረት የተቀመጠ ነው። በምርጫ ስርዓቱ መሰረት መስተናገድ ያለበት ነው እና እንደኛ እምነት አፈጻጸሙ በተመለከተ ያው ምርጫ ቦርድ ሲከራከር ስለነበረ ይሄ ነገር ቢመጣ እንዴት አስተናግዳለሁ የሚለው የራሱን የሆነ አሰራር ይኖረዋል ብለን እናምናለን። ከህጉ አኳያ ግን ክርክር ሊነሳ እንደሚችል እና ፍርድ ቤቶች በዚህ ጊዜ ውስጥ ወስነው ቦርዱ ያንን ተግባራዊ ማድረግ እንዳለበት ስለሚያስቀምጥ በምን አይነት አግባብ ይተገብሩታል ለቦርዱ የምታወው ነገር ሆኜ፣ ነገር ግን ከአመዘጋገብ አንጻር ህጉ ያስቀምጠው ስራ ስላለ ያንን ተከትሎ ይፈጸማል የሚል ነው በኔ በኩል ያለኝ። ጠበቃና የህግ አማካሪ የሆኑት አቶ በላቸው ግርማ የሰበር ሰሚ ችሎት ውሳኔ ከህግ አንጻር ትክክልና ተገቢ ነው ይላሉ። በእርግጥ ተጠርጥረው የተያዙት ከመታጨታቸው በፊት ነው። በዚህም ምክንያት ምርጫ ቦርድ አልመዘግብም የተጠረጠሩ ሰዎች ናቸው በሚል ነበረ ያቆየው። ነገር ግን ሰበር ሰሚ ችሎቱ የሰጠው ውሳኔ እነዚህ ሰዎች በወንጀል ተጠረጠሩ እንጂ ገዳ አልተጣለባቸው፣ በህግም ከለላ ይህን መብታቸው አልተገፈፈም፣ እንዲሁም በፍርድ ቤት ውሳኔ ገና አልተረጋገጠም። ይህ በሆነበት ሁኔታ ምርጫ ቦርድ እነዚህም ግለሰቦች እንዳይሆኑ መከልከል አይችልም የሚል ውሳኔን ያስተላለፈው። ይህም በእኔ እምነት ከህጓ ጋር ትክክልና አሳማኝ ይመስለኛል። ብሔራዊ ምርጫ ቦርድ ይህንን ውሳኔ እንዴት ሊያስተናግደው እንደሚችልና ስለ ውሳኔው ያለውን አስተያየት ለማካተት ያደረኩት ጥረት ለጊዜው አልተሳካም። ቦርዱ የእጩ ምዝገባ ጊዜውን አጠናቆ ምርጫው በተቃረበበት ሁኔታ እንዴት ውሳኔውን ሊተገብረው ይችል ይሆን ብለን የህግ አማካሪውን አቶ በላቸውን ጠይቀናቸዋል። አሁን የፍርድ ቤት ውሳኔ ስለሆነ አስገዳጅ ምርጫ ቦርዱ አይኔ ከታይም ቴብል ውጭ ነው ቢል አይችልም። የፍርድ ቤት ውሳኔ ነው፣ አስገዳጅ ነው። እነኝ ሰዎች በእጩነት መዘግባል። ከዚያ በኋላ እንግዲህ ኦልሬዲ እንደምናየው የባልደረስ ፓርቲውን ቅስቀሳ እያደረገ ነው። ተጠርጥረው ማረሚያ በሚገኙ ሰዎችም ስም እንድናምነው ምርጫ ቦርድ በፍርድ ቤት ውሳኔው ተገዶ እጩ አድርጎ ይመዘግባቸዋል። የህግ ጠበቃና አማካሪው አቶ በላቸው ግርማ የፓርቲው አመራሮች በእጩነት ቢመዘገቡ በምርጫውም ተወዳድረው አሸናፊ ሆነው ፓርላማ ቢገቡ የህግ አፈጻጸሙ ምን መሳይ ይሆን ይሆን ብለን ጠይቀናቸው ተከታዩ ምላሽ ሰጥተዋል። የመጀመሪያው በፍርድ ሂደቱ ነጻ ከወጡ የፓርላማ አባል ሆነው ይቀጥላሉ ማለት ነው። ሁለተኛው ደግሞ ጥፋተኛ የሚሆኑ ከሆነ በተከሰሱበት ድረስ ያኔ ፍርዱን ማየት ይኖርብናል ማለት ነው። ፍርዱ በግልጽ ይሄንን መብት ገድባል አይገድብም የሚለው ይታያል። ጥፋተኛ ሆኑ ማለት ደግሞ እስር ሊፈረድባቸው ነው። እስር ቤት ሆነው ደግሞ ህዝብ ሊያገለግሉ ስለማይችሉ ይሄ ወዴት ይቀጥላል ማለት ነው። ከለላቸውን ወደ ማንሳት ይሄድ ይመስለኛል። ሌላኛው አማራጭ የክርክር ሂደቱ የሚረዝም ከሆነ ተመርጦ ከሆነ በእኔ እምነት አውቶማቲካሊ ውክልናቸው ሊቀጥል ይገባል እያስባለሁ። ክርክር ሂደቱ ከተጓተተ ግን ብዙ ስብስብ ነገሮችን ነው የሚፈጥረው ማለት ነው። ነገር ግን የምርጫ ውጤት በምርጫ ቦርድ ከታወቀ በኋላ አማራጭ የሚወስድ ነው የሚመስለኝ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በወንጀል ተጠርጥረው በህግ ጥላ ስር ከገቡ 10 ወራት ሆኗቸዋል። ለዲ ደብልዩ ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።